የፌዴሬሽን ምክር ቤት በአሁን ወቅት በትግራይ ብሔራዊ ክልላዊ መንግስት በወጡ ህጎች መሰረት እየተካሄዱ የሚገኙ የምርጫ ቅስቀሳዎች እንዳልተደረጉ የሚቆጠሩ ናቸው ሲል ዛሬ ውሳኔ ያሳለፈ። የምርጫ ኮሚሽን ማቋቋምም የህገ መንግስቱን ድንጋጌ የሚጥስ ነው አለ። መለስካቸው አምሃ ዘገባለው። ውሳኔውን አመሻሹ ላይ በጽሁፍ ያሰራጨው የኢትዮጵያ ፌዴሬሽን ምክር ቤት የትግራይ ብሔራዊ ክልላዊ መንግስት ባወጣው ህግ የምርጫ ኮሚሽን ማቋቋሙ ህገ መንግስቱን የሚቃረን መሆኑን አስታውቋል። አክሎም የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አስፈጻሚ አካላትና የምርጫ ኮሚሽን ምርጫን በሚመለከት ያወጣው የምርጫ አዋጅ ያሳለፏቸው ውሳኔዎችና የፈጸሟቸው ተግባራት ከህገ መንግስቱ ጋር የሚቃረኑ በመሆናቸው በህገ መንግስቱ አንቀጽ 9 ቁጥር 1 መሰረት እንዳልተደረጉ የሚቆጠሩ የማይጸኑና ተፈጻሚነት የሌላቸው ናቸው በማለት የፌዴሬሽን ምክር ቤት በሙሉ ድምጽ የመጨረሻ ውሳኔውን አስተላልፏል ሲል የጽሑፍ መግለጫው አጠቃሏል። የፌዴሬሽን ምክር ቤት በዝግ ስብሰባ ለመቀመጥ ጋዜጠኞች ሳይወጡ በፊት በምክር ቤቱ የህገ መንግስት ትርጉምና ማንነት ጉዳዮች ቋሚ ኮሚቴ አማካይነት የቀረበለት የውሳኔ ሐሳብ ዝርዝርም ተመሳሳይ ነበረ። የውሳኔውን ሐሳብ ለቋሚ ኮሚቴው በዝርዝር ያቀረበው የህገ መንግስት ጉዳዮች አጣሪ ጉባኤ ሲሆን የቋሚ ኮሚቴው ጸሐፊ አቶ ወርቁ አዳሙ በንባብ አቅርበውታል። የትግራይ ብሔራዊ መንግስት ያወጣው ምርጫ አዋጅ ቁጥር 351 ህዝባር 2012 ከህገ መንግስቱ አንቀጽ 55 መጋር ይቃረናል በማለት በኢፌዴሪ ህገ መንግስት አንቀጽ 84 መሰረት የኢፌዴሪ ፌዴሬሽን ምክር ቤት የመጨረሻ ውሳኔ የሚሰጥበትን የውሳኔ ሀሳብ አቅርቧል። ሁለተኛ፣ የትግራይ ብሔራዊ ክልላዊ መንግስት የምርጫ አዋጅ ቁጥር 351 ህዝባር 2012 መሰረት አድርጎ የምርጫ ኮሚሽን ባቋቋሙ በህገ መንግስቱ አንቀጽ 102 ለብሔራዊ ምርጫ ቦርድ የተሰጠውን ስልጣን የተሳት በማለት በኢፌዴሪ ህገ መንግስት አንቀጽ 84 መሰረት የኢፌዴሪ ፌዴሬሽን ምክር ቤት የመጨረሻ ውሳኔ የሚሰጥበት የውሳኔ ሀሳብ አቅርቧል። ሶስተኛ፣ የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አስፈጻሚ አካላትና የምርጫ ኮሚሽን ምርጫን በሚመለከት ያወጣው የምርጫ አዋጅ ቁጥር 351 ህዝባር 2012 ያሳለፋቸው ውሳኔዎችና የፈጸማቸው ተግባራት ከህገ መንግስቱ ጋር የሚቃረኑ በመሆናቸው በህገ መንግስቱ አንቀጽ 9 ንዑስ አንቀጽ 1 መሰረት እንዳልተደረጉ የሚቆጠሩ የማይጸኑ እና ተፈጻሚነት የሌላቸው ናቸው በማለት በኢፌዴሪ ህገ መንግስት አንቀጽ 84 መሰረት የኢፌዴሪ ፌዴሬሽን ምክር ቤት የመጨረሻ ውሳኔ የሚሰጥበት የውሳኔ ሀሳብ አቅርቧል። የምክር ቤቱ መግለጫ እንደሚለውም የትግራይ ዴሞክራሲያዊ ፓርቲ፣ የራያ ራዩማ ዴሞክራሲያዊ ፓርቲና የወልቃይት ጠገዴ ማንነት አስመላሽ ኮሚቴ ለምክር ቤቱ ያቀረቧቸውን ቅሬታዎች በመጥቀስ የትግራይ ክልል እያካሄደ ካለው ህገወጥ ምርጫ ጋር ተያይዞ በዜጎች ላይ እያደረሰ ያለው የሰብአዊ መብት ጥሰትና በህገ መንግስቱ የተረጋገጡ መብቶችን አለማክበር ተቀባይነት እንደሌለውም ገልጸዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። የትግራይ ክልል የኮሚኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ በበኩላቸው የትግራይ ምርጫ እውቅና የሚሰጠው ከህዝቡ እንጂ ከማንም አካል አይደለም በማለት ምላሽ ሰጥተዋል። እንዲሁም የዛሬው የፌዴሬሽን ምክር ቤት ውሳኔ ምክር ቤቱ ለትግራይ ህዝብ ያለውን የመረረ ጥላቻ ያሳየ ነው ብለዋል። ሙልጌታ አነጋግሯቸዋል። ተከታዩን ዘገባ ያስደምጠናል። የፌዴሬሽን ምክር ቤት በዛሬው ዕለት ያካሄደው አስቸኳይ ጉባኤና ያሳለፈው ውሳኔ አስመልክቶ የትግራይ ክልል የኮሚኒኬሽንስ ቢሮ ኃላፊ ወይዘሮ ሊያ ካሳ ለአሜሪካ ድምፅ በጉዳዩ ላይ የመንግስታቸውን አቋም ምላሽ ሰጥተዋል። የትግራይ ክልል መንግስትና የክልሉ ምክር ቤት አጀንዳው በማይታወቅበት ስብሰባ አንሳተፍም ብሎ መጀመሪያውንም ያልተቀበለው ጉባኤ ነበር ብለዋል። የዛሬው የፌዴሬሽን ምክር ቤት ውሳኔ ምክር ቤቱ ለትግራይ ህዝብ ያለው የመረረ ጥላቻ ያሳየበት ነው በማለት ማለትም ከሰዋል። የዛሬው ስብሰባ እንግዲህ ዋናው የውይይቱ ማዕከል የነበረው የትግራይ ምርጫን በተመለከተው ነው ማለት ነው። በዚህ ያስተላልፉት ውሳኔ ምርጫ አጠቃላይ ህገ መንግስታዊ ነው የሚል ነው ማለት ነው። ይህንን የሚሉበት ሞራል እነሳላቸው ወይ ነው የሚለው እዚህ ጋር መነሳት ያለበት። ምክንያቱም በፌዴሬሽን ምክር ቤቱ ህገ መንግስቱን በጠራራ ፀሐይ ቀዶ ጥሎ፣ ነገር ግን ህገ መንግስቱን ይከበርልኝ፣ ህገ መንግስቱን አስከብራለሁ፣ መብቴን ይከበርልኝ፣ መብት የተሰጠኝን የተጎናጸፍኩትን መብት ተግባራዊ ያደርጋለሁ ብሎ ለሚታገል ህዝብ ይህ ህገ መንግስታዊ ነው የሚልበት በምን ስሌት ነው? በጣም የሚገርም ነው ማለት ነው። ስለዚህ ህገ መንግስታዊ ነው ለማለት ሞራልም ስብዕናም እንደሌላቸው አስረግጠው ማወቅ አለባቸው የሚል እምነት ነው ያለን ፌዴሬሽን ምክር ቤት የወሰነው ማለት ነው። ይህንን ውሳኔ ከምን የመነጨ ነው የሚለውን ነገር ግን ማየት ጠቃሚ ይመስለኛል። ምክንያቱም ፌዴሬሽን ምክር ቤቱ አጠቃላይ በትግራይ ህዝብ ላይ ያለው ጥላቻ ቁልጭ ብሎ የታየበት
ተንሳላለ። በትግራይ ምርጫ ከ2.74 ሚሊዮን በላይ መራጮች የሚሳተፉበትና መንግስታቸው ደግሞ በወሰዱት ካርድ ለመሰየም እየተሳተፉ ላሉ ምክር ቤቱ ጥላቻውን ያሳየበት ነው ብለዋል። ይህ ምርጫ እውቅና የሚሰጠውና ተቀባይነቱ የሚያረጋግጠው የትግራይ ህዝብ እንጂ ሌላ አካል አይደለም በማለትም ተችተዋል። ምርጫን በተመለከተ በአለምነት የህዝብ ታማኝነት የሚረጋገጥበት የመጀመሪያውና የመጨረሻውን እውቅና የሚሰጠው የትግራይ ህዝብ ነው። ምክንያቱም ፌዴሬሽን ምክር ቤቱ እኮ የህገ መንግስታዊ በሆነ መንገድ ምርጫ አራዝመዋል። የህገ መንግስታዊ በሆነ መንገድ ምርጫ ያራዘመ አካል በትግራይ ክልል ውስጥ እና በትግራይ ህዝብ ውሳኔ በህገ መንግስታዊ መንገድ ምርጫ በመካሄድ ላይ ይሁንታ ይሰጣል ማለት ይሄ ሊሆን ስለማይችል ማለት ነው። ስለዚህ ከመጀመሪያም ጀምሮ ይህንን ምርጫ ስንጀምረውና ሲያልቅን እውቅና መስጠት ካለበት የትግራይ ህዝብ ነው። የወሰነው የትግራይ ህዝብ ነው። የተገበረው የትግራይ መንግስት ነው። ስለዚህ በዚህ ደረጃ ምርጫውን ታማኒነትና ነጻ፣ ፍትሐዊ፣ ዴሞክራሲያዊ እንዲሁም ሰላማዊ መሆኑንና አለመሆኑን አጠቃላይ ሂደቱን እየተከታተለ ያለ ሂደቱን እየተገበረው ያለ ተቃሚው አካል የትግራይ ህዝብ ስለሆነ በዚህ ደረጃ መታየት ያለበት የማንም ይሁንታ በትግራይ ክልል የፖለቲካ ፓርቲዎች እንዳይንቀሳቀሱ እየተደረገ ጅት ከህዝባዊ ወያነ ሀርነት ትግራይ ህወሃት የማዕከላዊ ኮሚቴ አባልና ከፍትህ ቢሮ ኃላፊ አቶ አማኑኤል አሰፋ ጋር የተደረገ ቃለ መጠይቅ ነው። ያነጋገረቻቸው አዳነች ፍሳዬ ናት። በትግራይ የሚካሄደውን ምርጫ መሰረት በማድረግ በምርጫው የሚሳተፉ አዲስ የፖለቲካ ድርጅቶችን ስናነጋግር ቆይተናል። የህዝባዊ ወያነ ሀርነት ትግራይ ማዕከላዊ ኮሚቴ አባልና የፍትህ ቢሮ ኃላፊ አቶ አማኑኤል አሰፋን ማነጋግረን ባለፈው ሰኞ የመጀመሪያውን ክፍል አሰምተናል። አቶ አማኑኤል ህወሓት የ45 ዓመታት ዕድሜ ያለውና ጽኑ መሰረት የጨበጠ ግልጽ የሆኑ ዓላማዎች ያሉት ድርጅት ነው ብለዋል። ህወሓት ሁሌም እንዲሳካ የሚፈልጋቸው ሰላም፣ ዲሞክራሲና ልማት መሆናቸውንም ገልጸዋል። ስለ መልካም አስተዳደር ጉድለት አንስተው ይህን ጉድለት ለማስተካከል ሰፊ ስራ እየተሰራ መሆኑን አቶ አማኑኤል አሰፋ ጠቁመዋል። የአሲምባ ዲሞክራሲያዊ ፓርቲ ስለ መልካም አስተዳደር ችግር ሲያነሳ ህዝቡ ራሱ በመረጣቸው ሳይሆን ህወሓት በመደበላቸው ሰዎች ነው የሚመራው ማለቱን መሰረት በማድረግ አቶ አማኑኤል ምላሽ በመስጠት ይጀምራሉ። የመልካም አስተዳደር ችግር አለ፣ እንደ ሌላው ችግር አለ። ከሌሎች ችግሮችን ማክሊል ይችላል። ያ ህወሓት ሰዎቹን ስለመደበ ወይም ስላልመደበ የሚመጣ ችግር አይደለም። የመልካም አስተዳደሩ ችግር ከአቅም ጋር እያያዛል፣ ከአሸፋፊነት ጋር እያያዛል፣ የዲሞክራሲ ባህል የህብረተሰቡ የዲሞክራሲና የህግ የበላይነትን የማስከበር ባህል እያያዛል፣ ከተለያዩ ችግሮች ጋር እያያዛል፣ ከመሬት አስተዳደር ጋር እያያዛል። ህወሓት ያንን በስርዓት የፈጠረው የስርዓቱ ውጤት ሳይሆን ስርዓቱ ያንን ችግር ለመፍታት በሚያችል መልኩ እየቆመ እያለ እያካባቢ በተለይ በከተሞች አካባቢ የሚፈጠረው ከፍተኛ የአስተዳደር ክፍተት ነው። አሁን አሲምባ ይህንን ችግር ለመፍታት የሚያስችል አንድ መድኃኒት ማቅረብ አይችልም። ሲሰጠውም ዝርጅነት የለው። ምክንያቱም አሲምባ ለአስር ለምናምን ወንበር የሚወዳደር ፓርቲ ነው። መንግስትነትን የማያስብ ችግሮችን ለመፍታት የሚያስብ ፓርቲ እኮ አይደለም። አቶ አማኑኤል፣ አሁን እንግዲህ ችግር አለ ብለዋል። የመልካም አስተዳደር ለማስተካከል እየተሞከረ ቢሆንም ችግሩ አለ ብለዋል እና አሁን ህወሓት እንደገና ቢመረጥ ይህን ለማስተካከል ምን ዓላማ አለው? ህወሓት እነዚህ ችግሮችን ከሁለት ዓመታት በፊት በደንብ አድርጎ ውስጡን አይተለምዋል። በአንደኛ ደረጃ በኢትዮጵያ ደረጃ በትግራይ ደረጃ ውስጥ ያለው ችግር የመጀመሪያው ደረጃ ያለው እኮ የመልካም አስተዳደር ችግር ነው። እነዚህ የመልካም አስተዳደር ችግሮች ደግሞ በመተጋገን አይፈቱም ብሎ ደግሞ የመፍትሄ አቅጣጫዎችን አስቀምጧል። ስለዚህ ዲሰንትራላይዜሽን ማለት የታችኛው መዋቅር መሰረት ባደረገ መልኩ ችግሮቻችን ለመፍታት የሚያስችለን ቁመና መፍጠር አለብን ብሎ ስራ ጀምረዋል። ለምሳሌ ምናልባት ኢንፎርሜሽን ካላችሁ በ2012 በሁሉም የትግራይ ቀበሌዎች ከ800 የገጠርና የከተማ ቀበሌዎች ከ800 በላይ ማለት ነው ቀበሌዎች ቋሚ የሆኑ የመንግስት ስራ አስፈጻሚ አካላት ቆሟል። በገጠር አካባቢ በከተማ አካባቢ በጊዜያዊ ምሮ ህዝቡ እየመረጠ ተደራቢ ስራ የራሳቸውን ህይወት የሚመሩበት ስራ እየሰሩ የሚያስተዳድሩ የነበሩ ሰዎች አሁን ላለው የኢኮኖሚ የመልካም አስተዳደር ብዙ ችግሮችን ለመፍታት ስለማይችሉ ቋሚ የሆነ የመንግስት አስተዳደር ገለን እስታብሊሽ ማድረግ አለብን ተብሎ በቀበሌ ደረጃ በዲግሪ ደረጃ የተማሩ በየአካባቢው የነበሩ ወጣቶች ተወዳድረው ተፈትነው አልፈው ከዛ ደግሞ በየምክር ቤቱ ይሁንታ እንዲሰጣቸው ተደርጎ
የሰዓት ፈጻሚ አካል እንዲቋቋም ሆነዋል ማለት ነው። በዚህ አካባቢ ይሄ አንድ ነው። ሁለተኛው በየአካባቢው ያሉ በገበሬ ደረጃ ያለ የማህበራዊ ፍርድ ቤት አወቃቀር ከአቅማቸው በላይ የሆነውን የስልጣን አሰጣጥ እንዲስተካከል ተደርጎ የቤተሰብ ህጉ፣ የብርሃን ህጎች በቀበሌ ደረጃ የነበሩት ወደ መደበኛ ፍርድ ቤት እንዲወጣ ተደርጎ እነሱ በአቅማቸው ደረጃ የቀበሌውን የዳኝነት አካል እንዲሆኑ ተደርጎ እንደገና እንደ አዲስ እንዲቋቋሙ ተደርጓል። ይህንን የክልል ምርጫ ካለፈ በኋላ የአካባቢ ምርጫ ተደርጎ ምክር ቤቶች በስነስርዓቱ ደግሞ ሪስታብሊሽ ይደረጋሉ ማለት ነው። ስለዚህ ዲሴንትራላይዜሽንን መሰረት ያደረገ የመልካም አስተዳደር ችግሮችን የምንፈታበት አወቃቀር ማጣ ደግሞ በቀበሌ ደረጃ ተሰጥቷል። ከዛ ወጣ በወረዳ ደረጃ ከዚህ በፊት የነበረንን የአመራሮች በተለይ የስራ አስፈጻሚው አካል የማቋቋምና የመምረጥ አካሄድ እስኪ ህብረተሰቡን አሳታፊ በማድረግ ህብረተሰቡ ለውጥ ያመጣሉ ብሎ የሚያስባቸውን ሰዎች አመራሮችን መሰረት ያደረገ የሚሄድበት ሰው በክልል ደረጃ እንደ አርቲስት ነው የተደረገው። ባለፈው 5-6 ወራት ማለት ነው። ባለፈው 20 ዓመታት አካባቢ የነበረውን የወረዳዎች አወቃቀር እንደ አርቲስት ሪስትራክቸር ተደርጎ ከ52 ወረዳ ወደ 90 ወረዳ ነው ያደገው። ምክንያቱም አቅምን መሰረት ያደረገ ሶፊ የሆነ ህዝቡ እያደገ ያሉን የመንግስት አወቃቀሮች አደረጃጀቶች ደግሞ ያንን ለማስተናገድ የማይችሉበትን አቅም እየፈጠሩ ስለሆነ ያንን መሰረት አድርገን እስቲ ወረዳዎችን እናስተካከል ተብሎ ከታች ወደ ላይ እንዲወጣ፣ ከዛ በኋላ ወደ ክልል ይወጣል። ይህንን አደረጃጀት ማለት ነው። ስለዚህ መሰረታዊ የሆነ የአወቃቀር ስርዓትን በመፍታት ደረጃ ነው የመልካም አስተዳደር ችግሩን የምንፈታው ብለን ከፍተኛ ሆነ ስራ ጀምረናል ማለት ነው። እሺ፣ በከተሞች ደረጃ ያሳጥሩትና በከተሞች ደረጃ ብለዋል። ያሳጥሩትና ይቀጥሉ። በከተሞችም የመዘነጋ የታሰራ የመሬት አስተዳደር ስርዓቱ ዘመናዊ እንዲሆን የቴክኖሎጂ ስራዎች በከፍተኛ ደረጃ ተጀምረዋል። ምክንያቱም የነበረውን የቆየ አሰራር ስርዓት እንዲቀየር ከፍተኛ ሆነ ስራዎችን ተጀምረዋል። ስለዚህ ህወሃት በትግራይ ደረጃ የሚታየውን የመልካም አስተዳደር ችግሮች መዋቅራዊ በሆነ መልኩ ስርዓት መሰረት ባደረገ መልኩ ለመፍታት ተዘጋጅተዋል። በእርግጠኝነትም ይህ በጣም ትንሽ ችግር ነው። ከህዝባችን ጋር አብረን ተረዳድተን ከገባንበት ከዚህ በላይ ችግሮችን ለመፍታት የሚያስችለን ቁመና የመፍጠር አቅም አለው ህወሃት። ያለፉት 2 ዓመታት በትግራይ ህዝብና በህወሃት በመንግስቱ ላይ ያንጃበውን ችግር እንዴት አድርጎ እየተቋቋመ እንደሆነ እኮ እያየን ያለ ነው ማለት ነው። ስለዚህ በጣም ትኩረት ሰጥቶ መስራት ሲቻል ሊጠበቅበት በእርግጠኝነትም እናደርገዋለን። ህወሃት የትግራይን ህዝብና ፌዴራሊዝም ስርዓቱን በሚመለከት በኢትዮጵያ ደረጃ ህብረ ብሔራዊ የሆነ ፌዴራሊዝም ማለትም በእኩልነት ላይ የተመሰረተ ፌዴራሊዝም እንዲኖር ይፈልጋል። አሁን በኢትዮጵያ ደረጃ እያየን ያለነው ስርዓት ሁሉንም ነገር ጠቅሎ ወደ አህዳዊነት ለማስገባት የሚፈልግ የሚረዳው ኃይል ነው ስልጣን የያዘው። እንኳን አህዳዊነት ፌዴራሊዝም ራሱ ህብረ ብሔራዊ ስርዓቱን የሚነካው ከሆነ በፍጹም ተቀባይነት የለው። ሁለተኛ በፌዴራሊዝም ስርዓት ውስጥ ሆነን ማዕከላዊ መንግስቱ የክልሎችን ነጻ ፈቃድ፣ የክልሎችን ስልጣን፣ የክልሎችን ህልውና ፈጽም የሚያደርግ ከሆነ በፍጹም ተቀባይነት የለው። ስለዚህ በስመ ጠንካራ የማዕከላዊ መንግስት ክልሎች ደካማ የሚሆንበትን ስርዓት ፍጹም አንቀበልም በህወሃት ደረጃ። ሁለተኛ በፌዴራሊዝም ስርዓት ውስጥ ሆነን በኢትዮጵያ ደረጃ ውስጥ ሆነን በስመ የህዝብ ቁጥር ብዛት ሁለትና ምናምን ህዝቦች ወይም ክልሎች የኢትዮጵያ ብሔር ብሔረሰቦች ይሁንታ ላይ በድምፅ የሚወስኑበት እንደፈለጉ የሚያደርጉበትን አንቀበልም። ህወሃት አይቀበለው። በእኩልነት ላይ የተመሰረተ ህብረ ብሔራዊ ስርዓት ነው የሚፈልገው። ክልሎች ደግሞ ያልተገደለ ራስን በራስ የመወሰን እስከ መገንጠል መርትና ራስን በራስ የማስተዳደር መርት ሙሉ ሆኖ እንዲገጠል ራስን በራስ ማስተዳደር እስከ መገንጠል ድረስ የሚል በህገ መንግስቱ የሰፈራለና ይህን መሰረት በማድረግ ራስን ማስተዳደር የሚለው ነው እንግዲህ ህወሃት ነው የሚሉኝ ያሉት። በሌላ በኩል ደግሞ ውድብ ናጽነት ትግራይ እኛ ለነጻነት ነው የምንታገለው፣ ትግራይ ነጻ ሆና ራሷን የቻለች ሀገር እንድትሆን ነው የምንታገለው ብለዋልና በዚህ ላይ ያሉት አመለካከት እንደዛ ብሎ መታገላቸው መብታቸው ነው፣ ህገ መንግስታዊ መብታቸው ነው። ያንን ለማድረግ ግን ከእውነት በፊት ከሳልሳይ ወያነ በፊት ከባይቶና በፊት እንደዛ እንዲሆን መስዋዕትነት ከፍሎ ህገ መንግስታዊ ስርዓት እንዲሆን ያደረገው ህወሃት ነው። ከ45 ዓመት በፊት ህወሃት በኢትዮጵያ ደረጃ ህብረ ብሔራዊ የፌዴራሊዝም ስርዓት እንዲተከል ይፈልግ ነበር። ያንን የማይሳካ ከሆነ ኢትዮጵያ ከ1987
እስከ 1983 ዓመተ ምህረት የአንድ መቶ ዓመት እድሜዋ በአህዳዊ ስርዓት ጨፍላቂ የሆነ አካሄድ ነበር የምትከተለው። ሁለተኛው ጨፍላቂ አስተሳሰቦች ነበሩ። ብሔራዊ ጭቆና የፈጠረው ጨፍላቂ አስተዳደር እና ዘመናዊ ጭቆና የፈጠረው ጨፍላቂ አስተዳደር ነበር። እነዚህ ሁለት ጨፍላቂ አስተሳሰቦች እና አስተዳደሮች ሳይቀበል በኢትዮጵያ ውስጥ ህብረ ብሔራዊ የሆነ ስርዓት፣ በእኩልነት ላይ የተመሰረተ ስርዓት፣ የነገር ጭቆና የብሔር ጭቆናን የሌለባት ሀገር ትፈጠራለች። እንደዛ የማትፈጠር ከሆነ ግን መደባዊ ጭቆና አስቀጥላለሁ የምትል ከሆነ ግን የኢትዮጵያ ብሔሮች ብሔረሰቦች ህዝቦች ወደው የኢትዮጵያ አካል እንደሆኑ ወደው ከኢትዮጵያ የመውጣት መብት አላቸው ብሎ ይታገል ነበር። ትዳር ነው ኢትዮጵያ ብሔራዊ አገር ሆና የብሔሮች እኩልነት የምታስተናግድ ሀገር ሆነች። ኢትዮጵያ ሀገራችን ናት። ከምስረታዋ ጀምረ ከፍተኛ መስዋዕትነት የከፈልንባት ሀገር ናት። ስለዚህ ኢትዮጵያ ከፍተኛ የሆነ ሀገር ነው፣ ትልቅ ሀገር ነው፣ ከፍተኛ የሆነ የህዝቦች ደህንነትን ይጠብቃል። ትግራይ ተስፋ ትቀበላለች፣ ለኢኮኖሚ ትሰጣለች፣ ከኢኮኖሚ ትቀበላለች፣ ለደህንነቱ የራሷ የሆነ አስተዋጽኦ ታደርጋለች፣ ደህንነቷም ይጠበቃል። ሰጥተ መቀበል እንችላለን። በኢትዮጵያ ደረጃ የገነባ ነው ሀገር ነው ብለን እናምናለን። ያ ችግር እንከን የሚገጥመው ከሆነ የሚደናቀፍ ከሆነ ልክ አሁን እየተደናቀፈው እንዳለ የሚደናቀፍ ከሆነ ታግለን ታግለን የማይሆን ከሆነ በህገ መንግስቱ እንዳስቀመጥ ነው ውናት እየታገለበት እንዳለ ይሆናል ማለት ነው። ውሀቱ ይቀበለዋል ማለት ነው። ውድ ነጻነት ጋር እያደረገ ያለው በኢትዮጵያ ተስፋ ቆርጠናል ነው እያለ ያለው። እኛ ደግሞ እያለን ያለ ነው አይ በኢትዮጵያ ተስፋ አልቆርጥም አልቆረጥም ገና ነን። በትግራይ ደረጃ ብቻ ሳይሆን ተፈጠርንበት ያሉት ኦሮሞ ህዝቡ መከራውን እያሳዩት ነው፣ እየገደሉት ነው። ተፈጠርንበት ያሉት የአማራ ህዝቡ መከራውን እያሳዩት ነው። እነዚህ ሰዎች የዲሞክራሲ ባህር የሌላቸው ችግር ፈጣሪዎች እንጂ ኢትዮጵያ ሊወክሉ አይችሉም ገና ነው ብለን እየታገልን ያለ ነው ማለት ነው። አቶ አማኑኤል፣ አሁን ትግራይ ውስጥ ምርጫ በማካሄድ ሂደት ላይ ነው ያለችው እና ህወሓት ትግራይ ውስጥ ከሚካሄደው ምርጫ የሚጠብቀው ነገር ምንድን ነው? አሁን እየተደረገ ያለው ምርጫ በተደጋጋሚ እንደተገለጸው መንግስትነትን ከማቋቋም በላይ ነው። በአምስት ዓመት ተጠብቆ መንግስትነትን የማቋቋም ጉዳይ ብቻ አይደለም። ይህንን ምርጫ ህገ መንግስቱን የመጠበቅ የትግራይ ህዝብ ከፍተኛ የሆነ መስዋዕትነት ከፍሎ አይደል ህገ መንግስት ያመጣው ከሌሎች ብሔሮች ብሔረሰቦች ጋር ሆኖ ተማምኖ አይደል የህገ መንግስት የፈቀደው። ህገ መንግስቱ ግን ሳንካ ገጥሞታል፣ እንቅፋት ገጥሞታል። ስለዚህ ህገ መንግስቱ ኮርነር ተደርጎም ቢሆን በዚህ ደረጃ ትግራይ ላይ ህልውናውን ሊቀጥል እንደሚችል የምናሳይበት ምርጫ ነው። አንድ ሁለተኛ የትግራይ ህዝብ ለአንድ መቶ ዓመታት የነበረውን ብሔራዊና መደባዊ ጭቆናው አስቀምጦ የጣለበት መስዋዕትነት የከፈለበት ስርዓት ነው። ያንን ያደረገበት ምክንያት ራሱን በራሱ ለመወሰንና ራሱን ለማስተዳደር ነበረ። ራስን በራስ የማስተዳደርና ራስን በራስ የመወሰን ጉዳይ ዋነኛው ነገሩ ፖለቲካዊ ስልጣን የህዝብ የማድረግ ጉዳይ ነው። ስለዚህ ያንን ለማግኘት የከፈለውን መስዋዕትነት የከፈለበትን ስርዓት ሪል ማድረግ ነው። በማንኛውም ጊዜ እየተነሱ የማያደናቅፉት እንደሆነ ለማረጋገጥ ነው። ሶስተኛ ደረጃ እኩልነትና ህገ መንግስታዊ የሆነ መንግስት ለማቋቋም የሚያደርገው ምርጫ ነው። ስለዚህ ህወሓት ምን ይፈልጋል? ከዚህ ምርጫ ምን ይጠብቃል? በጣም ሰላማዊ፣ ፍትሐዊ፣ ዴሞክራሲያዊ፣ ሁሉንም ያሳተፈ ቢያንስ የትግራይ ህዝብ እና በትግራይ ውስጥ እየተወዳደሩ ያሉ የፖለቲካ ፓርቲዎችን የሚያምኑት የሚቀበሉት ምርጫ ለማድረግ ነው። አሁን እንግዲህ እንደሚታወቀው ማዕከላዊ መንግስት ይህንን የትግራይ ምርጫን እውቅና አልሰጠውም ብለዋል እና በዚህ ላይ ያሉት አመለካከት ምንድን ነው? ከምርጫው በኋላስ ከማዕከላዊ መንግስት የሚኖረው ግንኙነት ምን ይሆናል ማለት ነው? ማዕከላዊ መንግስት የትግራይን ምርጫ በሚመለከት እውቅና የመስጠት ህገ መንግስታዊ መብት የለው። ህገ መንግስቱ በጣም ግልጽ ነው። ህገ መንግስቱ የህዝብ ሉዓላዊነትን በሚመለከት በግልጽ ሲያስቀምጥ ህዝብ የፖለቲካ ስልጣን ሉዓላዊ ባለቤትነት አለው ነው የሚለው። ስለዚህ ህዝብ ያልመረጠው መንግስት መሆን አይችልም ነው የሚለው። የትግራይ ህዝብ ምርጫ እያካሄደ ያለው የማዕከላዊ መንግስት ለማቋቋም አይደለም፣ ማዕከላዊ መንግስት እንዲመርቅለትም አይደለም። የራሱን መንግስት ነው እያቋቋመ ያለው። ስለዚህ በትግራይ ተመርጦ መንግስት የሚሆነው አካል በመጀመሪያ ደረጃ እውቅና ሊሰጠውና ሊያምንበት የሚገባው የትግራይ ህዝብ ነው። ፌዴራል መንግስት እኮ ማለት በግልጽ ለማለማዋል የሚመራው ህዝብ እኮ የለው። ክልሎች ናቸው እኮ የፌዴራል መንግስት አባላት። ህገ መንግስቱ ግልጽ ነው። ክልሎች ናቸው የፌዴራል መንግስቱ አባላት የሚባሉት። ስለዚህ በክልል ደረጃ የተቋቋሙ መንግስታትን አላምንም አልቀበልም ማለት አይችልም። ከየት ያመጣዋል ያስልጣል? ህዝብ መርጦ የሰጠውን ነው የሚያደርገው የፌዴራል መንግስት። ግንኙነት ነው ያለው በፌዴራል መንግስትና በክልል መንግስታት ደረጃ ህገ መንግስታዊ የሆነ ግንኙነት ነው ያለው፣ የመንግስታት ግንኙነት ነው ያለው። ስለዚህ ከፌዴራል መንግስት ጋር ግንኙነት የሚፈጥርልኝ መንግስት አቋቁም ያለው ካለ የትግራይ ክልል ህዝብ